የቼልሲ ግብ ጠባቂና የሴኔጋል ብሔራዊ ቡድን በተመለከተ ያዝነው ጉዳይ እናስቀድማለን። የቼልሲ ግብ ጠባቂ ሜንዲ ማለት ነው እንግዲህ ለሀገሩ ሴኔጋል ግልጋሎት እንደማይሰጥ ተረጋግቷል። የ29 አመቱ ሴኔጋላዊ ግብ ጠባቂ እንደሚታወሰው በቼልሲ ቤት እንግዲህ ጥሩ ጊዜዎችን እያሳለፈ እንደሆነ የሚታወስ ነው። ቼልሲ በኤፍኤ ካፕ ማለት ነው ባለፈው እንግዲህ ሼፊልድን ሲያሸንፍ ከፓሪዝ አባላ የግብ ጠባቂነት ኃላፊነቱን ሲወጣ እንደነበረ የሚታወስ ነው። በዚህ ጨዋታ ላይ ብቻም ሳይሆን እንግዲህ ቀጣይ ጨዋታዎች ላይም ሜንዲን የማንመለከተው ነው የሚሆነው። በምክንያትነት ደግሞ ተጫዋቹ ማለት ነው በትዊተር ገጹ ላይ በይፋ እንዳስታወቀው ከሆነ ጥርሱ ላይ ባጋጠመው ችግርና ጥርሱን ንቅለ ተከላ ማድረጉን ተከትሎ ማለት ነው ከፍተኛ ህመም ስለተሰማው በጨዋታው ላይ እንደማይኖር አስታውቋል። ይህንንም ተከትሎ ሀገሩ ሴኔጋል ማለት ነው በቀጣይ የምታደርጋቸው ሁለት ጨዋታዎች አሉ ከኮንጎና ከስዋቲኒ ጋር ማለት ነው። እነዚህ ጨዋታዎች ላይ ሜንዲ የማይኖር ነው የሚሆነው። ለሀገሩ ተጫዋቾች ግን መልካሙን ሁሉ ተመኝቶላቸዋል። በዚህ ሰዓት የሴኔጋል ብሔራዊ ቡድን ቀጣዩን የአፍሪካ ዋንጫን ሲቀላቀል የቡድኑ አባል ብሆን በጣም ደስ ይለኝ ነበር፣ እጅጉን ታሪካዊ አጋጣሚ ነው። በዚህ አባል ውስጥ ግን አለመካተቴ መጥፎ ስሜት ተሰምቶኛል። ለማንኛውም ግን መልካሙን ሁሉ እመኛለሁ ሲል ሜንዲ በእንደዚህ አይነት መልኩ ለሀገሩ ተጫዋቾች መልካሙን ሁሉ ተመኝቶላቸዋል። ጁቬንቱስን በተመለከተ ወዳሉ አዳዲስ ሀሳቦች እንለፍ። ጁቬንቱስ እንግዲህ በዚህ የውድድር ዓመት ማለት ነው ምናልባት ከአውሮፓ መድረክ መሰናበቱን ተከትሎና በቀጣይ ደግሞ የጣሊያን ሴሪያን ዋንጫ ከፍ አድርጎ የማያነሳ ከሆነ አንድሬ ፔሎን ማለት ነው ዋና አሰልጣኙን እንግዲህ ከኃላፊነታቸው ሊያነሳ እንደሚችል ነው እየተነገረ የሚገኘው። ይህንንም ተከትሎ ታዲያ ጁቬንቱስ ቀጣይ የዋና አሰልጣኝነቱ ሜምበር ለማን ያስረክባል የሚሉ ጥያቄዎች ናቸው እየተነሱ የሚገኙት። በዋነኝነት የሊቨርፑሉ አለቃና የማንቸስተር ሲቲ አለቃ ፔፕ ጋርዲዮላና የርገን ክሎፕ እጩ ሆኖ እየቀረቡ ነው የሚገኙት። ሆኖም ግን ጁቬንቱስ ማለት ነው ካለበት ወቅታዊ የፋይናንስ ችግር መነሻነት ማለት ነው ሁለቱን አሰልጣኞች የመቅጠሩ ነገር ላይሳካ እንደሚችል ነው እየተነገረ የሚገኘው። የሊቨርፑል አለቃ ጀርገን ክሎፕ እንዲሁም ፔፕ ጋርዲዮላ በዚህ ሰዓት እንግዲህ በዓለማችን ላይ ውድ ተከፋይ ከሆኑ አሰልጣኞች መካከል የሚጠቀሱ ናቸው። ይህንንም ተከትሎ ማለት ነው እነዚህን አሰልጣኞች እንግዲህ ወደ ቱሪን ለመውሰድ እጅጉኑ ሊያዳግቶ እንደሚችል ነው እየተነሳ የሚገኘው። በሌላ በኩል ግን ምናልባት ላሲዮን አለቃ የሆነውን ሲሞን ኢንዛጊን በዋና አሰልጣኝነት ለመውሰድ የተሻለ እድል እንዳለው ነው እየተነገረ የሚገኘው። በጥሩ የእግር ኳስ ፍልስፍና የሚታወቀው ኢንዛጊ እንግዲህ በዚህ ሰዓት በጣሊያን ሴሪያም ከሚደነቁ አሰልጣኞች መካከል በቀዳሚነት የሚጠቀስ ነው ማለት እንችላለን። ሉቺያኖ ስፓሌቲንም እንዲሁ በእጩነት ስለመያዙ የተገኙ መረጃዎች ይጠቁማሉ። ለማንኛውም ግን ጁቬንቱስ ካለበት የገንዘብ ችግር አንጻር ትልልቅ አሰልጣኞችን የማምጣት እድል እንኳን ባይኖረው ምናልባት የቀድሞ ተጫዋቹ አንድሬ ፔሎን የሚያሰናብት ከሆነ ግን እነ ሲሞኒ ኢንዛጊን እና እነ ሉቺያኖ ስፓሌቲን ዋና አሰልጣኝ አድርጎ የመሾም እድሎች እንዳሉት ተሰምቷል። ከዚሁ ከአሰልጣኝነት ሹመት ጋር በተገናኘ ደግሞ በቶትናም ቤት የተሰሙትን አንዳንድ ጉዳዮችን እንመልከት። ቶትናም ምናልባት ጆዜ ሞሪኖን ከዋና አሰልጣኝነት የሚያሰናብት ከሆነ ስቴቨን ጄራርድን እጩ ስለማድረጉ ተሰምቷል። የቀድሞ የሊቨርፑል የአማካይ ስፍራ ደጀን የሆነው ስቴቨን ጄራርድ ከሬንጀርስ ጋር ጥሩ ጊዜዎችን እያሳለፈ እንደሆነ የሚታወስ ነው። በነገራችን ላይ አሰልጣኝ የርገን ክሎፕን የሚያጣ ከሆነ ሊቨርፑል በራሱ ስቴቨን ጀራርድን በዋና አሰልጣኝነት ለመሾም ፍላጎት እንዳለው ተረጋግሞ ሲነሳ እንደነበረ የሚታወስ ነው። ታዲያ በአሰልጣኝ ጆዜ ሞሪኖ እና በጉዟቸው ደስተኛ ያልሆኑት እነ ዳንኤል ሌቪን የመሳሰሉ የቶትናም አለቃዎች ማለት ነው ምናልባት ቶትናም በቀጣይነት ማን ይምራ በሚለው ጉዳዮች ላይ ጭቅጭቁ ውስጥ ወይንም የሀሳብ አለመግባባቶች ውስጥ ስለ መግባታቸው እየተነገረ ይገኛል። ምናልባት በእጩነት ካቀረቧቸው ግለሰቦች መካከል ደግሞ ሬንጀርሱ ተጫዋች የሬንጀርሱ አሰልጣኝ ስቴቨን ጀራርድ አንደኛ ሆኗል። እንደሚታወሰው እንግዲህ ሬንጀርስ ከአስር ዓመት በኋላ ማለት ነው የስኮትላንድ ዋንጫን እንግዲህ ከሴልቲክ መንጠቁ የሚታወስ ነው። ይህንንም ተከትሎ በሬንጀርስ ቤት አስገራሚ ጉዞዎችን እያደረገ የሚገኘው ስቴቨን ጀራርድ ወደ እንግሊዝ የሚመለስ ከሆነ የቀድሞ ክለቡን ሊቨርፑልን ብቻም ሳይሆን ቶትናምንም የማሰልጠን እድል ሊኖረው እንደሚችል እየተነገረ ይገኛል። ዝላታን ኢብራሂሞቪችን ቀደም ሲል እንግዲህ በክፍል አንድ በነበረን ቆይታ በጋዜጠኞች ለቀረቡለት ጥያቄ ምላሽ ሲሰጥ ስለነበረው አጋጣሚ ስናነሳ ነበር። በተለይ ሁለተኛው ልጁ ማለት ነው ወደ ጣሊያን ባቀናበትና ስዊድን ትቶ ወደዛ ስፍራ በተጓዘበት አጋጣሚ ያነባውን እንባ ያዘነበትን አጋጣሚ በማስታወስ በድጋሚ እንግዲህ ወደ ስዊድን በመመለሱ የተሰማውን ደስታና ልጁ ያጋጠመውንም ክስተት ወይንም ልጁ ያነባበትንም አጋጣሚ አስታውሶ ስለማልቀሱ በክፍል አንድ መረጃ ስናነሳ ነበር። አሁን ላይ በወጡ መረጃዎች ደግሞ ሌላኛ አነጋጋሪ ጉዳይ እንግዲህ
ከዚሁ ተጫዋች ጋር ተያይዞ እየተነሳ ነው የሚገኘው። ዘላታን ከተጠየቃቸው ሌሎች ጥያቄዎች መካከል እንግዲህ ከሪያል ማድሪዱ ተከላካይ ሰርጂዮ ራሞስ ጋር በተገናኘ ነው። ሰርጂዮ ራሞስ እንደሚታወሰው እንግዲህ በቻምፒዮንስ ሊግ በአንድ ክስተት ለፍጻሜ በደረሱበት ጨዋታ ላይ እንግዲህ ሞሳሎ ላይ የፈጸመውን አጋጣሚ እናስታውሳለን። ያኔ እንግዲህ ሊቨርፑል በቻምፒዮንስ ሊግ ከሪያል ማድሪድ ጋር በነበራቸው አጋጣሚ ማለት ነው፣ ሰርጂዮ ራሞስ እንግዲህ ሞሳሎ ላይ የፈጸመውን አጋጣሚ ተከትሎ ሞሳሎም በጉዳት ምክንያት የፍጻሜ ጨዋታውን ሳይጫወት በጊዜ ተቀይሮ መውጣቱና ሪያል ማድሪድ ሊቨርፑልን አሸንፎ ዋንጫውን ማንሳቱን እናስታውሳለን። ያኔ ታዲያ እኔ በሞሳሎ ቦታ ብሆን ኖሮ ሲል ነው ዝላታን ኢብራሂሞቪች ሐሳቡን ያጋራው። ሰርጂዮ ራሞስ ከዚህ ክስተት በኋላ ራሱን ሆስፒታል ውስጥ ነበር የሚያገኘው ሲል ነው የተናገረው። እንግዲህ ሁሌ ማነጋገሪ ነገሮችን የሚናገረው ዝላታን ኢብራሂሞቪች ያኔውን ክስተት እንግዲህ ተያይዞ ለቀረቡለት ጥያቄ ስለ ሰርጂዮ ራሞስ ይህንን ሀሳብ ሰንዝሯል። ሰርጂዮ ራሞስ ደግሞ በአጋጣሚው ዝላታን ኢብራሂሞቪች ለፍጻሜ የሚደርስበት እድል ስለማይኖር ይሄኛው ነገር በፍጹም አያሳስበኝም ሲል ነው የተናገረው። ለማንኛውም ግን ዝላታን ኢብራሂሞቪች ማለት ነው ያንን አጋጣሚ አስታውሰው ጋዜጠኞች ስላነሱለት ጥያቄ እሱም ሀሳቡን በእንደዚህ አይነት መልኩ አጋርቷል። እኔ ላይ የፈጸመው አጋጣሚ ሞሳላ ላይ እንደተፈጸመው አይነት ተግባር ቢሆን ኖሮ ሰርጂዮ ራሞስ በእርግጠኝነት ከደቂቃዎች በኋላ ራሱን ሆስፒታል ውስጥ ያገኛል ሲል ነው ሀሳቡን ያጋራው። ምናልባት የመጨረሻ አዳዲስ ጉዳዮችን እንመልከት። ከነዚህ መካከል እንግዲህ ማንቸስተር ሲቲ የሰርጂዮ አኩዌሮ ተተኪ ማን ሊሆንለት እንደሚችል አሁንም ያረጋገጠ አይመስልም። በተደጋጋሚ ትልልቅ ተጫዋቾች ስማቸው ከዚሁ ክለብ ጋር ተያይዞ እየተነሳ ነው የሚገኘው። አሁን ደግሞ የሳውዛምፕተኑ ተጫዋች እንግዲህ ኤንግስ ማለት ነው ቀጣዩ የሰርጂዮ አኩዌሮ ተተኪ ሊሆን ይችላል የሚሉ ሀሳቦች ናቸው እየተነሱ የሚገኙት። የ29 ዓመቱ እንግሊዛዊ የአጥቂ መስመር ተጫዋች እንግዲህ ወደ ሳውዛምፕተን ከቀና በኋላ ጥሩ ጊዜዎችን እያሳለፈ ነው የሚገኘው። ተጫዋቹ እንደሚታወሰው በሊቨርፑል ቤት እንግዲህ አልተሳካ ጉዞዎችን ማሳለፉን ተከትሎ ወደ ሳውዛምፕተን የሚሄድበት እድል ተፈጥሮ እንደነበረ የሚታወስ ነው። ታዲያ በሳውዛምፕተን ከቀና በኋላ ጥሩ ጊዜን እያሳለፈ ይገኛል። አሁን ደግሞ ማንቸስተር ሲቲ ማለት ነው ይህንን ተጫዋች እንግዲህ የሰርጂዮ አኩዌሮ ተተኪ ሊያደርገው ፍላጎት እንዳለው እየተነገረ ይገኛል። ለማንኛውም ፔፕ ጋርዲዮላ ይህ አጋጣሚ ይሳካላቸዋል አብረን የምንመለከት ነው የሚሆነው። ሌላኛው መረጃችን ማንቸስተር ዩናይትድ ማለት ነው ቫን ደ ቢክን ወደ ቦርሻ ዶርትሙንድ በመላክ እንግዲህ የሃላንድ የዝውውር አካል ሊያደርግ ስለመፈለጉም ተሰምቷል። ከዚህ በፊት እንግዲህ ሌሎች ክለቦችም በእንደዚህ አይነት መልኩ ሃላንድን ለማግኘት ጥረቶችን እያደረጉ ስለመሆኑ በመረጃዎቻችን ላይ ስንጠቅስ እንደነበር የሚታወስ ነው። አሁን ደግሞ ማንቸስተር ዩናይትድ ማለት ነው ቫን ደ ቢክን እንግዲህ ከ50 ሚሊዮን ፓውንድ ጋር በማጣመር ማለት ነው ለቦርሻ ዶርትሙንድ በመስጠት እንግዲህ ተጫዋቹ ኖርዌያዊን የአጥቂ መስመር ተጫዋች ወደ ኦልትራፎርድ ለማምጣት ፍላጎት እንዳላቸው ተሰምቷል። ይሄኛው ነገር ይሳካላቸዋል አብረን የምንመለከት ነው የሚሆነው። እንደሚታወሰው በአሰልጣኝ ኦሊገናር ሶሻየር ስር እንግዲህ በቂ የመሰለፍ እድል ካላገኙ ተጫዋቾች መካከል ሆላንዳዊ ቫን ደ ቢክ በቀዳሚነት የሚጠቀስ ነው። ተጫዋቹን ታዲያ ወደ ጀርመን በመላክ ማለት ነው በምትኩ እንግዲህ ኖርዌያዊን አጥቂ ለማምጣት ቀያይ ሰይጣኖች ፍላጎት እንዳላቸው ተሰምቷል። የባየር ሙኒኩ የመስመር ተከላካይ አልፎንሶ ዴቪስ ማለት ነው የሁለት ጨዋታ ቅጣት እንደተጣለበት ተሰምቷል። ምናልባት ግን በባየር ሙኒክ ቤት ማለት ነው ዴቪድ አልባ የተባለው ተጫዋች ወደ ቼልሲ ሊያቀና ይችላል የሚሉ መረጃዎች ሲነሱ ነበር። ተጫዋቹ ግን በፍጹም ወደ ሰማያዊዎቹ አላቀናም ሲል ተናግሯል። እንደሚታወሰው አልባ በቀጣዩ ክረምት ዝውውሩ ወይም የባየር ሙኒክ ቤት ቆይታው ሙሉ በሙሉ ይጠናቀቃል። ታዲያ ይህንንም ተከትሎ በነፃ ወደ ቼልሲ ያቀናል የሚሉ መረጃዎች ሲነሱ ነበር። ሆኖም ግን ተጫዋቹ በሰጠው መረጃ መሰረት ማለት ነው በፍጹም ወደ ቼልሲ አላቀናም ሲል ተናግሯል። ከእንግሊዝ ይልቅ ወደ ስፔን ሄጄ ብጫወት እመርጣለሁ ሲል ነው ሀሳቡን ያጋራ 1 2 3